የኮይሻ ፕሮጀክት ወይም ግቤ አራት የሚባለው ፕሮጀክት ከህዳሴ ቀጥሎ በጣም ትልቁ ግድብ ነው። ብዙ ጊዜ እንዳልነው ከአፍሪካ ሶስተኛ ትልቁ ግድብ ነው። አንደኛው ህዳሴ ነው። በኢነርጂም አንጻር ሲታይ ከፍተኛ ኢነርጂ ማምረት አቅም አለው። ከለውጡ በኋላ ትንሽ ቆይተን ነበር የመጣ ነው። ስንመጣ ምንም አይነት የግድብ ስራ አልተሰራም። ይህ ቦታ ዝቅተኛው ቦታ 480 ገደማ ባፍሲ ሌቭል ነው ታች ያለው። አንድም ኩንታል ሲሚንቶ አልነበረው። እኔ መጀመሪያ ስመጣ ወደታች ይቆፈር ነበር አለት ለማግኘት። ዛሬ 88 ሜትር ወደ ላይ ከፍ ብሏል። ወደ ጎን 160 ሜትር ነው። አንድ ስታዲየም ተኩል የሚያክል ዊድዝ አለው ወደ ጎን ብቻ። ወደ ላይ 88 ሜትር ነው። አንድ ስታዲየም ተኩል የሚያክለው ወደ ጎን ያለው ሳይዝ ነው። ከመጣሁበት ጊዜ ጀምሮ እስከ ዛሬ ወደ 4 ሚሊዮን ኩንታል ሲሚንቶ በልቷል። 4 ሚሊዮን ኩንታል ሲሚንቶ ፈሶበት ነው 88 ሜትር ላይ የደረሰው። ከዚህ በኋላ የቀረን ማክሲመም 3 ሚሊዮን ኩንታል ነው። እነሱን በሚቀጥሉት ሁለት ዓመት ተኩል ገደማ የግድቡን ስራ እንጨርሳለን ብለን እንጠብቃለን። እንዳየኸው በቀንም በማታም ስራው ይሰራል። ኮይሻ 14 ጊዜ መጥቻለሁ። ከፍተኛ ክትትል ይደረጋል። የቦርድ አባላት፣ የጠቅላይ ሚኒስትር ቢሮ ከፍተኛ የስራ ኃላፊዎች በየሳምንቱ ይገመግማሉ። በየወሩ ሱፐርቪዥን ይካሄዳል። እኔም እንዳልኩ በተደጋጋሚ እመጣለሁኝ እና እዚህ ስፍራ ያለው ለውጥ ያስደምማል። ባለፉት አምስት ዓመት ተኩል ቢበዛ ይህን የሚያክል ማሲቭ ስራ አይናችን እያየ ተፈጠረ። በዚያው ልክ የኢትዮጵያ ኢኮኖሚ አድጓል ማለት ነው። በዚያው ልክ በዚህ ስፍራ የነበሩ እኔ ስመጣ ሊበተኑ ነበር። ኦልሞስት ስራ ቆሟል። ፕሮጀክቱ ገንዘብ አልነበረው። ይሄ ሁሉ በሺ የሚቆጠር ኢትዮጵያዊ በልቶ አድሯል ማለት ነው። ስራ ተምሯል ማለት ነው። እና ልክ ልጅን እንደማሳደግ ነው። በጣም ተስፋ ይሰጣል። በጣም ደስ ይላል። በማታ እንዳየኸው ተጉዛ አትጨርሰውም፣ አይታ አትጨርሰውም። በጣም ሰፊ ስራ ነው። በሺ የሚቆጠር ሰራተኛ ነው የሚሰራው። ወታደሮች ናቸው። እዚህ ያለ ሰራተኛ በግንባር ላይ ለሀገሩ ተፋልሞ ከሚሞት ወታደር ተለይቶ አይታይም። ቀን ከማታ በዚህ ወይዘር ውስጥ የሚሰራ በጣም ብርቱ ኢትዮጵያውያን፣ ከሁሉም ጫፍ የተሰበሰቡ ኢትዮጵያውያን ያሉበት ስፍራ ነው። እኔ ደስ ይለኛል እድገቱን ስለማየው። ባለፈው እንኳን ስመጣ 74 አካባቢ ገደማ ሜትር ነበር። አሁን 88 ደርሷል። አየዋለሁ እድገቱን ለውጡን ስለማየው በጣም ተስፋ ይሰጠኛል። ብዙ ችግሮች ነበሩብን። የሲሚንቶ እጥረት አለ፣ የትራንስፖርት ሎጂስቲክስ ችግር አለ፣ የውጭ ምንዛሪ ችግር አለ። ብዙ ነገር እያጣበብን ነው ስንሰራ የቆየ ነው። ያን የምናደርግበት ዋናው ምክንያት የኢትዮጵያ ችግር የዕለት የዕለቱን ብቻ እየሰራን አንፈታውም። ለትውልድ ማሸጋገር የሚገቡን ወሳኝ የሀብት ዘርፎች አሉ። ከነዚህ ውስጥ አንዱ ኢነርጂን ማምረት መቻል። ይሄና ህዳሴ ሲያልቁ የሚያመርቱት ኢነርጂ በኢትዮጵያ ኢነርጂ አቅም ላይ ከፍተኛ የሆነ እመርታ ያመጣል። ከዚያ በተጨማሪ የምንይዘውን ውሃ አስበው። ይሄ ግድብ ሲያልቅ የዚህ ውሃ ቴል፣ የዚህ ውሃ መጨረሻ ጫፍ እስከ ግቤ 3 ይጠጋጋል። የውሃ ትራንስፖርት፣ በፓምፕ አንዳንድ ነገር ልማቶች፣ ግድብ በብዙ መልኩ የኢትዮጵያን ኢኮኖሚ ለመደገፍ የሚያስችል ስራ ነው። ኢነርጂ ላይ በምንሰራው ልክ ግብርና ላይ እንሰራለን። ግብርና ላይ በምንሰራው ልክ ኢንዱስትሪ ላይ እንሰራለን። እዚያ በምንሰራው ልክ ቱሪዝም ላይ እንሰራለን። ማይኒንጉ እንደተጠበቀ ሆኖ እነዚህ ፋውንዴሽንስ በምናስበው ልክ እየፈጸምን ከሄድን ምንም ጥርጥር የለውም ኢትዮጵያ እርዳታ የማትለምን፣ በብድር የማትተበተብ፣ ልጆቿ ስራ አጥነት የማይቸገሩ የማይሰደዱ፣ ብዙዎችን ለመሳብ የሚያስችል ብቃት ያላት ሀገር ትሆናለች። ከዚህ ጨበራ ጩርጩራ የጥቂት 40 50 ደቂቃ አንድ ሰዓት መኪና ነርተህ ዝሆንታ ያለ ጨበራን የመሰለ ነገር አለ እና እዚህ መጥቶ ሰው ይሄን ግድብ አይቶ ጨበራን አይቶ መሄድ ማለት ለማንም ሰው ለኢትዮጵያ ለማንም ሰው
እጅግ ከፍተኛ የስበት ማዕከል ነው። በጣም የሚያምሩ ተራሮች አሉ፣ ግሪን ናቸው፣ ኤኮ ፍሬንድሊ ነው። በጣም ኢንቫይሮንመንት በጣም ይመቻል። በተለይ ክረምት ጊዜ እንደ አዲስ አበባ አካባቢ ያለ ሰው ወደዚህ ይመጣ በጣም ብዙ ነገር ያያል። እንደ ኢትዮጵያም ትኮራለህ። ይሄ ስራ በጣም ጥቂት የውጭ ዜጎች የምታይበት፣ አብዛኛው ስራ የሚሰራው በኢትዮጵያውያን ወጣቶች ነው። ይሄ ተስፋ ነው ለኛ። ልጆቻችን ስራ እየተማሩ ነው፣ ማታ እየሰሩ ነው። የስራ ባህላችን እየተቀየረ ነው። አዲስ አበባ የምታዩት ቀንና ማታ መስራት እዚህም አለ፣ ህዳሴም አለ፣ በየቦታው ነው ያለው። ይሄ ሲሰናሰል ነው የምናስበውን ብልጽግና የሚያረጋግጠው። በተደጋጋሚ ኢትዮጵያ ትበለጽጋለች ስንል እየቃዥን አይደለም፣ ባዶ ህልም አይደለም፣ የምንጨብጠው እውነት ነው። ያ ግን ባቅር ነው በጀመር ነው እያየነው ባለው ውጤትና ነገ በምናጭደው ፍሬ ነው የሚታይ ነው የሚሆነው። እና በየቦታው ያሉ ኢንቨስትመንቶች፣ ስራዎች፣ እድገቶች፣ የሰው የትጋት ባህሪ፣ የስራ ልምምድ ዜ ከጊዜ ወደ ጊዜ እየመጣ ያለው ውጤት ድካማችን ፍሬ እያፈራ ስለሆነ የኢትዮጵያን ብልጽግና ለማረጋገጥ እጅግ አስቻይ የሆነ ሁኔታ እንዳለ አመላካች ነው። በጣም ደስ ይላል። ፕሮጀክቱ በየጊዜው ማየት መመላለስ ቀላል ነገር አይደለም። ግን አሁን እኛ ባለን ባህል ኢንፐርሰን ስራዎች እያየን ማንገመግም ከሆነ በሪፖርትና በግምገማ ብቻ ስራ ልንመራ አንችልም፣ ስራ ልናቅ አንችልም፣ ስራ ልንደግፍ አንችልም፣ ስራ ልንጨርስ አንችልም። መጀመር አይደለም ከባዱ ነገር፣ መርቶ መጨረስ ነው። መጨረስም መለማመድ አለብን። ሪቫንም መቁረጥም መለማመድ አለብን። በገባነው ቃል ልክ ፈጽመን ማሳየትም መለማመድ አለብን። ቃል ክቡር ነገር ነው። ቃል በገባንባቸው ልክ ዴሊቨር ለማድረግ እንደዚህ አይነት አድካሚ የሆኑ ክትትሎች ያስፈልጋሉ። እና እዛ የነበረው መውጣት መውረድ ማየት መጨረሻ ላይ ሲያልቅ ውጤቱ ያማረ ስለሚሆን በዛ መንገድ ነው የምናየው። በጣም ተስፋ ሰጪ ነው። በጣም ደስ የሚል ነው። ኢትዮጵያውያን እንኳን ደስ ያላችሁ። የጀመርነው ሁሉ ፍሬ እያፈራ ነው። የጀመርነው ሁሉ እያለቀ ነው። የኢትዮጵያ ብልጽግና ካለ ጥርጥር የሚጨበጥ እውነት እየሆነ ነው። በጥቂት ዓመታት ውስጥ እኛ ያየነውን ደጋግመን የነገርናችሁን ማየት ስለምትጀምሩ ወደ እናንተም ያስፕሪ ስለሚጋባ እየገባችሁ ስትመለሱ ስንደጋገፍ አብረን ስንቆም ደግሞ መንገዱ ቀላል ይሆናል እና በጣም ደስ የሚል ስራ ነው ያየነው። እናንተም እንኳን ደስ ያላችሁ። እኛም ደስ ብሎናል። ደግሞ መተን እናያለን። በሚቀጥለው ደግሞ ብንመጣ ሰፊ ቼንጅ እናያለን። አሁን በቀን ከ10,000 ኩንታል በላይ በቀን ይበላል ይሄ ግድብ። 10,000 ኩንታል ሲሚንቶ በቀን ይበላል። 10,000 ኩንታል ሲሚንቶ ከሙገር ከዳንጎቴ ነገ ደግሞ ከለሚ እዚህ ድረስ ማምጣት ሎጂስቲክሱን አስቡት። በቀን ነው ያልኩት። በአመት እስከ 1.5 ሚሊዮን ኩንታል ይበላል። በሚቀጥሉት 2 ዓመታት 3 ሚሊዮን ኩንታል ሲሚንቶ ይበላል ተብሎ ይጠበቃል። እና ከባድ ስራ ነው፣ አታካሽ ስራ ነው፣ ከፍተኛ ክትትል ይፈልግ ስራ ነው። ግን ደግሞ እንከውነዋለን፣ እንፈጽመዋለን። መከናወን ተሰጥቶናል። ፈጣሪያችን የተመሰገነ ይሁን። በፍሬ እንገናኛለን።